አጠገብ ካለው ያለውን ሰው ነገር ካልቀኑ በማንተ ምን ማለት ነው በለው ማውራት ማለባቸው ስላንተ you are not ordinary በለው በቃ በእንግሊዘኛ ምን ይላል ኢየሱስ ጌታ እኔ አልዘመርኩኝ ማን ይዘምርልን አርክልኝ ነገር ከቶንዲ በቀላ ተዘርዝሮ ያልከም ፍጥረትም ቢቀገ ተነሽ ከቀለለኝ በየንጂ ምደን ሰው ብዘምር ባወራ ስላረከው ታምር ስላልትላ አቤት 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 እኔ አልዘመርኩኝ ማን ይዘምርልን ላረክልኝ ነገር ከቶ እንዲህ በቀላ ተዘርዝሮ ያልከም ፍጥረት ቢቆጠ ትንሽ ከቀለለኝ በየጂ አያልከም በጨፈር ባወራ ስላረከው ታምር ስላሸጋገርከኝ ይሉሉ ተራራ አዎ ጌታ እኔ አንተን ታምኜ ኧረ ምን ሆኜ أني أنت نتامني أرامن هوني آه يسوس أني أنت نتامني أرامن هوني أني أنت نتامني قلبتي هو قلبتي هو قلبتي هو ودهانو ودهانو بانت تراراون وتجانو بانت شنقون ورجوانو قلبتي هو አልከኛል ደነስ አልከኛል እኔ ያልደነስኩኝ ማን ይደንስለት ላረገልኝ ነገር ከቶ እንዲህ በቀላ ተዘርዝሮ ያልከም ፍጥረት ቢቆጥ ወይኔ ትንሽ ከቀለለኝ በየጂ ያልከም በዘመር ባወራ ስላረከው ታም ስላሸጋገርክ ይሉሉ ተራራ እያ ካታማ ሁምባራደካደካማቱባ ዲንታራፊሊያታ ዛበከቦዋታማ ሃሌሉያ እኔ ያልዘመርኩኝ ላረክልኝ ነገ አቶንዲ በቀላ ተዘርዝሮ ያልከም ፍጥረትም ቢቆጥ ትንሽ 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 ተነሽ ከቀለለኝ በየጂ አያልከም በዘመር ባወራ ስላረከው ታም ስላሸጋገርከ ይሉሉ ተራራ አው ምድር ሁሉ ለእግዚአብሔር ትጩ ነው የሚለው ምን እንደሚልገራችሁ joyful shout ነው የሚለው ምን ማለት ነው የደስታ ጩኸት ይሁን ትክክለኛ ጴንጤ ድምጹ ሻካራ ነው ጩኸት ያበዛላ አንዳንድ ሰው እኔ ቃል መጫወት አልችል እመነኝ እንኳን መንፈስ የነካው ኮረንቲ የነካው ይጮሃል መንፈስ ቅዱስ የመጀመሪያ ቀን ሲወርድባቸው መጮህ ነው የጀመሩት አዛባካቶ ማራ ኤልታራሲካ ማቶ ኤባናናኪራ ቦራዜ ሚካረዲጋታሳ ሁዳሌኬና ሞሳ ሃርጋዲና ቶራባ ይሁን ሰው አሜን ይበልል አሜን እውል እቤታቹ ከዚህ በኋላ ጮህ አይጠፋም አሜን እግዚአብሔር በየቀኑ ሰርፕራይዝ ያረጋ አሜን
ጧት ዘምራለ ማታ ለልተናለ ሲነጋ ታመልካለ ቸርች ሳትመጣ ቤት ትጮሃለ ከኔ ጋር መሰመር ቢችል ይነሳ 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 ቆሙ ሲቆሙ ቆሙ ቆምና እንዲበላው በላው አይዞ ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ።
በጸሎት ቤቴ ደስ አሰኛቸዋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ JPS TV Worldwide.